በ2014-15 የምርት ዘመን የኢትዮጵያ አፈር ማዳበሪያ ፍላጎት 1.9 ሜትሪክ ቶን ወይም 19 ሚሊዮን ኩንታል በመሆኑ የግዥና ወደ ሀገር ውስጥ የማስገባት ስራ እየተከናወነ መሆኑን የግብርና ሚኒስትር ዴኤታ ዶክተር ሶፊያ ካሳ ገልጸዋል። በመጀመሪያው ዙር 12.8 ሚሊዮን ኩንታል ወይም 67 በመቶ ግዥ ተፈጽሞ ወደ ሀገር ውስጥ እየተጓጓዘ መሆኑን ገልጸዋል። ሊገዛ ከታቀደው 7.8 ሚሊዮን ኩንታል ኤንፒኤስ እና ኤምፒኤስ የተሰኙ የአፈር ማዳበሪያ አይነቶች 3.8 ሚሊዮን ኩንታል ጅቡቲ ወደብ ሲደርስ 3 ሚሊዮኑ አገር ውስጥ ገብቷል ብለዋል። ከሰሞኑ ደግሞ 1.8 ሚሊዮን ኩንታል የአፈር ማዳበሪያ የጫኑ 3 መርከቦች ከሞሮኮ ወደ ጅቡቲ ወደብ እየተጓጓዙ መሆኑን ገልጸዋል። የአፈር ማዳበሪያው ማዕከላዊ መጋዘን ከደረሰ በኋላ ክልሎች በህብረት ስራ ማህበራቱ በኩል አርሶ አደሩን ተደራሽ ያደርጋሉ ነው ያሉት። ለቀጣይ 2014-15 ምርት ዘመን ግዢ እየፈጸምን ያለ ነው። እንደ አጠቃላይ አመታዊ ፍላጎታችን 1.9 ሚሊዮን ሜትሪክ ቶን ወይም 19 ሚሊዮን ኩንታል ቢሆንም የመጀመሪያ ዙር ግዢ ወደ 12.8 ሚሊዮን ኩንታል የኤንፒኤስ ዝርያዎችና የዩሪያ ማዳበሪያ ግዢ ተፈጽሟል። ግዢ መፈጸም ብቻ አይደለም እንግዲህ፣ ግዢ መፈጸም ሲባል ጨረታ የማውጣት አዋርድ የመስጠት እንዲሁም ከአቅራቢዎች ጋር ውል የመያዝ ስራዎችን አከናውነናል። እስካሁን ድረስ ኤንፒኤስና ኤንፒኤስ ቦሮን የሚባል የማዳበሪያ አይነት ልንገዛ ካቀድነው 7.8 ሚሊዮን ኩንታል ውስጥ 3.7 ሚሊዮን ኩንታል ጅቡቲ ወደብ ላይ የደረሰ ሲሆን ከዚህም ደግሞ 3 ሚሊዮን ኩንታሉን ወደ ሀገር ውስጥ የማጓጓዝ ስራ ተከናውኗል። የማዳበሪያ አቅርቦቱ ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የተወሰነ መዘግየት እንዳለው ጠቅሰው እንደ አየር ንብረቱ ቀድሞ የሚዘሩ አካባቢዎች በቅድሚያ ግብዓቱ ይቀርብላቸዋል ብለዋል። ከባለፈው ዓመት ግዥ ተቀማጭ ማዳበሪያ በመኖሩ አሁን ላይ ቀድሞ ወደ ዘር ለሚገቡ አካባቢዎች እየቀረበ መሆኑን ተናግረዋል። ወደ ኢትዮጵያ ማዳበሪያ አይገባም የሚለው ወሬ ፍጹም የተሳሳተ መሆኑን ጠቅሰው በየዕለቱ ከ90 በላይ የጭነት ተሽከርካሪዎች ከጅቡቲ ወደብ የአፈር ማዳበሪያ እያጓጓዙ መሆኑን ገልጸዋል። የግብርናው ምርትና ምርታማነት እናሳድጋለን ሲባል ግብዓት ሳናቀርብ አይደለም። የግብዓት አቅርቦቱ አለ። ምናልባት እንደ ከዚህ በፊቱ እንደፈለግን የምንጨምርበት ሳይሆን ዓለም አቀፍ እጥረቱንም ከግንዛቤ ውስጥ በማስገባት የዓለም አቀፍ ያለውንም የዋጋ ጫና ከግምት ውስጥ በማስገባት አርሶ አደሩ ከዚህ በፊት የሚጠቀመውን የማዳበሪያ አጠቃቀም ኤፊሽንሲውን ወይም ውጤታማነቱን በሚያሳድግ መልኩ በምርምር የወጡ ምክር ሀሳቦች አሉ በርካቶችና እነሱንም ተከትሎ እንዲጠቀም ማድረግ አንዱ ስራችን ነው የሚሆነው። የማዳበሪያ ዋጋ በዓለም ገበያ ላይ ባልተለመደ ሁኔታ ከፍተኛ የዋጋ ንረት በማሳየቱ ለኢትዮጵያ ጫና እንዳለው አስረድተዋል። ኢትዮጵያ የአፈር ማዳበሪያ ግዥ የፈጸመችው በወርሃ ጥቅምት 2014 ዓ.ም በመሆኑ እንጂ የወቅቱ ዓለም አቀፍ ገበያ ኢትዮጵያ ውስጥ እየቀረበበት ካለው አሁናዊ ዋጋ ሲነጻጸር እጥፍ ጭማሪ አለው ብለዋል። ከዚህ ዓለም አቀፍ ችግር አንጻር አርሶ አደሩ እንደ አማራጭ ከሰው ሰራሽ ማዳበሪያ በተጨማሪ የተፈጥሮ ማዳበሪያን እንዲጠቀም መክረዋል። አሁን ላይ መንግስት አቅርቦቱ ሳይቆራረጥ ተደራሽ በማድረግ ላይ ማተኮሩን ገልጸው በተለይም የዝናብ እጥረት ባለባቸው ደረቃማ አካባቢዎች የተፈጥሮ ማዳበሪያን አዘጋጅቶ እንዲጠቀም እናበረታታለን ብለዋል። ሚኒስቴሩ ይህን በመረዳት አርሶ አደሩ ቀደም ብሎ የተፈጥሮ ማዳበሪያ እንዲያዘጋጅ ህብረተሰቡን የማነቃቃት ስራዎች ስለመከናወናቸውም ተናግረዋል። ይሄ አሁን እያስገባን ያለ ነው ቀድመን መስከረምና ጥቅምት ግዢ ላይ የተፈጸመለት ማዳበሪያ ስለሆነ እንጂ አሁን ላይ ያለውን የማዳበሪያ ዋጋ ስናይ አሁን ኢትዮጵያ ውስጥ እየቀረበ ካለው በእጥፍ የጨመረ ዋጋ ነው ያለው። የዋጋ ጭማሪው እንግዲህ የራሱ መንስኤዎች አሉት። አንደኛ እንደነ አሜሪካን ያሉ ሀገሮች የፎስፌት ግብአትን የሚያመርቱ ሀገሮች ምርታቸውን በከፍተኛ ሁኔታ በመቀነሳቸው፣ እንደነ ራሽያና ቻይና የመሳሰሉ ደግሞ ኤክስፖርታቸውን በተወሰነ መልኩ ባን በማድረግ ወይም በመቀነሳቸው ምክንያት የማዳበሪያ ዋጋ እንዲጨምር አድርጎታል። ስለዚህ ኢትዮጵያ ማዳበሪያን ከውጭ እንደምታስገባ ሀገር ዓለም አቀፍ ዋጋው ሲጨምር ኢትዮጵያንም በከፍተኛ ሁኔታ አፌክት ያደርጋታል። ስለዚህ ይህንን የማዳበሪያ ዋጋ መጨመር መሸከም የሚችል ግብርናን ውጤታማ ማድረግ መቻል አለብን። የግድ የሰው ሰራሽ ማዳበሪያ ብቻ አይደለም መጠቀም ያለብን፣ በአካባቢያችን ከሚገኙ ማቴሪያሎች የተፈጥሮ ማዳበሪያ ማዘጋጀት ይቻላል።